አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የሙቤ ሚዲያ ፕሮግራም ተከታታዮች ወንድምነቶቼ እንደምን ከረማችሁልኝ? አልሐምዱሊላሂ ረቢል ዓለሚን። እንሆ እንደተለመደው ለደስተኛ የትዳር ህይወት የሚለው ፕሮግራም እንደቀጠለ ነው። እንግዲህ ብዙ ተመልካች የለም። በተቻላችሁ አቅም እናንተን ከጠቀማችሁና እናንተ ከወደዳችሁ ለወዳጅ ለዘመዳችሁ ሼር ማድረግን አትርሱ። እኔ ተመቸኝ ነገር ለሌሎች ሰዎች ሼር አደርጋለሁ ማለትም እኔን ከጠቀመኝ ሌሎች ሰዎችን ስለሚጠቅም ማለት ነው። እና ሙቤ ሚዲያ ላይ ብዙ ተመልካች የለም። በተቻላችሁ አቅም ሼር ለማድረግ ሞክሩ። አብራችሁ የምቆየው እንደሚታወቀው እኔ መሐመድ ነኝ። የምትሰጡት ኮሜንት ደስ ይላል፣ ግን ብዙ ተመልካች የለም። ፕሮግራሙን እንደወደዳችሁ ጽፋችሁልናል። እናንተም ይሄን ፕሮግራም ቦታ ሰጣችሁ፣ ጊዜ ሰጣችሁ፣ አዳምጣችሁ ስለምትከታተሉ በጣም ከልቤ አመሰግናለሁኝ። እንደውም ወንድም ሙባረክ እኔ ሳይመቸኝ ሲቀር እሱ ያስተካከለ ወደናንተ ያደረሰ ነው። እስከ መጨረሻው ፍጻሜ አብራችሁን ቆዩ። ኢንሻአላህ ዛሬ ይዘንላችሁ የምንቀርበው ክፍል 6 ነው። ቢኢዝኒላህ እንደወደዳችሁትና እንደሚጠቅማችሁም ተስፋ አደርጋለሁ። በሰማን የምንጠቀምና ባየን ነገር መስራት የምንችል አላህ Subhanahu Wa Ta'ala ያድርገን። ኢንሻአላህ ወደ ክፍል 6 እንሸጋገራለን። አብራችሁን ቆዩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ላይክ ሼር ኮሜንት መጻፋችሁን አትርሱ። ሰብስክራይብ አድርጉ፣ ለወዳጅ ለዘመድ አድርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የማስተንተን ፕሮግራም ተከታታዮች ወንድምህቶቼ እንደምን ከረማችሁልኝ? አልহামዱሊላሂ ረቢል ዓለሚን። እነሆ እንደተለመደው ለደስተኛ የትዳር ህይወት ክፍል 6 ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። አሙ መሐመድ ነኝ። ለደስተኛ የትዳር ህይወት ክፍል 6 አንደኛ፣ ተፈጥሯዊ የሆኑ ባህሪያትን መቀበል። በተፈጥሮ ካሉ ባህሪያት የሚመነጭ ስህተትን በተለምዶና ሰው ሰራሽ ከሆነ ባህሪያት የሚመነጭ ስህተት እኩል የሆነን ፍርዳ ለመስጠት። ሁለተኛ፣ ራስን ከፍ ከፍ ከማድረግ ነፍስያን ከማዋደድ ከማዳነቅ መቆጠብ። ሶስተኛ፣ ከኩራት ከጉራ የበላይ ነኝ ብሎ ከማሰብ ርቆ በተቃራኒው ራስን ማስተናነስ። ምንም እንኳን በእውቀት በሀብት በደረጃ ከፍ ያልን ብንሆንም እንኳ ያለነው በትዳር ጎጆ ጥላ ስር እንደሆነ መገንዘብ አለብን። አራተኛ፣ ያማሩ ደስ የሚያሰኙ ስያሜዎችን መጠቀም። በምንጠራራበት ወቅት ውዴታን ሊገልጹ የሚችል ጥሪ ማቆላመጥም ሊሆን ይችላል መጠቀም። አምስተኛ፣ ፈገግታና ፈታ ያለ ፊት በትዳር ህይወት ውስጥ ትልቅ ሚስጥር አላቸው። ስድስተኛ፣ ረህራሄና መተዛዘን የትዳር ህይወትን የተስተካከለ እንዲሆን ከሚያደርጉ ቁልፍ ምስጢሮች አንዱ ነው። ለዚህም ከፍ ያለው ጌታ አላህ በተከበረው ቃሉ እንዲህ ይላል፣ መዋደድንና መተዛዘንን በመሐከላችሁ አድርጉ። ሰባተኛ፣ የትዳር ህይወት የመኗኗሪያ ዘዴዎችንና አደቦችን መማር። በተቃራኒው በዚህ ዙሪያ ያሉብንን አለማወቅ ማስወገድ ወይም መቀነስ። ስምንተኛ፣ ትውስታዎችን ማደስ። በትዳር ህይወት ውስጥ ጥሩ ጥሩ ጊዜያቶችን፣ ትውስታዎችን አስቀምጦ ማለፍ ምንኛ ህይወትን ያማረ ያደርገዋል። ዘጠነኛ፣ ራስን ከአዛዥነት ባህሪ ማላቀቅና ሐሳብ የማመንጨትን ባህሪ መላበስ። ምክንያቱም ነፍስ በተፈጥሯ ተደጋጋሚ የሆነ ትዕዛዝን ትሰለቻለች። ነገር ግን ሐሳብን በማቅረብ ዘዴና አማራጮችን በመስጠት ሲሆን ግን የተፈለገውን ግብ መምታት ይቻላል። አስረኛ፣ ትርፍ ጊዜያችንን በሚጠቅሙና ፋይዳ ባለው ነገሮች መዝጋት። የጊዜ አጠቃቀም ዘዴን መማር ክፋት፣ ትርፍ ጊዜ መሰላቸትን፣ መጥፎና አላስፈላጊ ስሜቶችን ይወልዳልና። ኢንሻአላሁ ቢላሂ ተውፊቅ። በሰማን አላህ ተጠቃሚ ያድርገን። ቀጣውን ይዤላችሁ እስከምመጣ በጥሞና አዳምጡት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።